እግዚአብሔር የተመሰገነ ይሁን ጌታን እጅግ አርገን እናመሰግናለን ዳጋጣሚ ሆነው በኤጳፍራ ክርስቶስ ቤተክርስቲያን እሁድሁድ የቤተሰብ ትምህርት እየተማረን ነበረ ማለዳ አንድ ሌላ ይሹ ነው ይ የመጣሁትኝ አሁን ግን በኮሚኒኬሽን ጉዳይ የብዙ ሰዎች ቤት የብዙ ሰዎች ኑሮ እየተመታ ስለሆነ በዛ ነገር ላይ ትንሽ ነገር እናገራለሁ ምናልባት የሬዲዮኔን የምትሰሙ ሰዎች ካላችሁ ሶስት ከቸሬ ጋር የተሰኘው ፕሮግራም ላይ የዛሬ ሶስት ወር አራት ወር አካባቢ በሬዲዮ አየር ላይ አውርቼበታለው የብዙ ሰዎች ጥያቄ የሆነውን የግንኙነት ችግር የመግባባት ችግር የመግባባት ደረጃዎቹ እና እንደገናም ደግሞ የመግባባት እንቅፋት የሆኑትን ነገሮች እናነሳቸዋለን ቤተ ክርስቲያን የምንመጣው የተበላሸው ልናስተካክል የጎደለውን ልንሞላ ኃጢአታችንን ንስሐ ልንገባ ልናስተካክል ነው መተን እንደ እንደተሰበር እንድንሄድ የእግዚአብሔር ፍቃድ አይደለም እንደተበላሸ እንመተን እንደተበላሸ እንድንሄድ የእግዚአብሔር ፍቃድ አይደለም እግዚአብሔር የተሰበረውን መጠገን የሚችል የሚጤስን ጧፍ ማያጠፋ የተቀጠቀጠን ሸንበቆ ማይሰብር ለደካማ ኃይል የሚሰጥ ጉልበት ለሌለው ብርታት የሚጨምር አምላክ ነው ያለን እና በሱ ፊት መተን ማንም ሰው እንዳመጣጡ አይመለስም አንድ የእግዚአብሔር ቃል ክፍል ላንብብና የመግባባቶች ሶስቱን ደረጃዎችና እንቅፋቶቹ ደግሞ ምን እንደሆኑ እናነሳለን ስለዚህ የመግባባት ችግራችንን ቀርፈን በቤታችን ውስጥ በትዳራችን ውስጥ እንደ እድል ሆኖ እነ ዛሬ ይህንን ሀሳብ በሌላ መልኩ ተምረውታል ግን ደግሞ በድጋሚ ምክንያቱም ግንኙነታችሁን በጣም አሳምራችሁበት እንድትሄዱ ይጠቅማችኋል ዛሬ በሀገራችንም ይሁን በቤተ ክርስቲያን በምድርም እንዲሁ በቤተሰብም ዙሪያ ያለው ትልቁ ችግር የመግባባት ችግር ሰዎች አማርኛ ወርተው መግባባት የማይችሉበት ዘመን ላይ ያለ ነው እህታማቾች ተነጋግረው መግባባት የማይችሉበት ወንድምና ወንድም ተነጋግሮ መግባባት የማይችልበት ጣተዋደው የተጋቡ የማይመስሉ ሰዎች ለመገዳደል ሲፈላለጉ የምናይበት ጊዜ ላይ ያለ ነውና የመግባባት ደረጃዎችን እናያለን ስለዚህ ደረጃችን ዝቅ ያለን ሰዎች ከፍ አርገ ነው የተበላሸ ሰዎች አስተካክለ ነው ጨርሶ ደግሞ ምንም አይነት ደረጃ ውስጥ ያልገባን ሰዎች ወደዛ ደረጃ ከፍ ብለን የምንሄድበትን ሀሳቡን የእግዚአብሔርን ሀሳብ ይዘ እንሄዳለን ለመግቢያ ኤፌሶን ምራፍ አራት እናወጣና ከቁጥር 29 እስከ 32 አነባለሁ ግንኙነታችን ሲበላሽ ቤታችን በምን እንደሚሞላ እዛ ውስጥ እናየዋለን ኤፌሶ ምራፍ 4 ከ29 ጀምሮ ለሚሰሙት ጸጋን ይሰጥ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ መራርነት ንዴት ቁጣም ጩኸትም መሳደብም ሁሉ ከክፋት ሁሉ ጋራ ከእናንተ ዘንድ ይወገድ እርስ በርሳችሁም ቸሮችና ሩሮች ሆኑ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል ይሄ የሐዋርያው ጳውሎስ ጽሁፍ ውስጥ የምንመለከተው ነገር ግንኙነት ላይ በጣም ወሳኝ ነው ንግግር ነው የሚለን ስለዚህ ንግግር ጋር ደግሞ ማናቸውም በጎ ቃል እንጂ ክፉ ቃል ካፋቸው ያወጣ የምታወጡት ነገር ማነፁን እርግጠኛ ሁኑ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጥ አይል ቢወጣስ ክፉ ቃል ቢወጣስ ከወጣ አዎ ክፉ ቃል ከወጣ የማያንጽ ቃል ከወጣ አዎ ዝም ብለን ተናግረን እናስብ ብንል አዎ እንደፈለግን ብንናገር አዎ እኮ እንደ ልባችን ብንነጋገር አዎ እንደሱ ብንነጋገር ምንድን የሆነው ለቤዛ ቀን የታተማችሁበት ቅዱሱ መንፈስ ያዝናል የእግዚአብሔር መንፈስ ያዝናል የእግዚአብሔር መንፈስ ሲያዝን ምን ይሆናል ሲያዝን የሚሆነውን ነገር ቤታችንን የሚሞላውን ነገር ህይወታችንን የሚሞላውን ነገር ግንኙነታችን መካከል የሚሰፍረው ነገር መራርነት ንዴት ቁጣ ጩኸት ስድብ እነዚህ ይወርሱናል ዛሬ ቤተ ክርስቲያንን በሉ ዛሬ ቤቶችን በሉ ዛሬ ሀገርን በሉ ምንድን የወረሰው ካላችሁ ምሬት አንዱ በአንዱ ላይ ተመሯል አንዱ ባንዱ ላይ ተናዷል አንዱ ባንዱ ላይ ተቆጥቷል ተቆጥቷል አንዱ ባንዱ ይሳደባል አንዱ ባንዱ ላይ ፈለገው ነው የሚናገረው ምንድን ነው ሲባል የግንኙነት መደፍረስ የግንኙነት መበላሸት ምልክቱ ነው ስለዚህ ግንኙነታችንን መጠበቅ አለብን ግንኙነታችንን መጠበቅ አለብኝ በተለይ ባልና ሚስቶች ዛሬ እዚህ ጋር ሳምፕል አሉ እንግዲህ ይሄ ነው እንግዲህ አሁን ነገ ሀገር ሊሆን የሚነሳው። ሀገር በክነ ጥበብ ከሰማይ የዘነበ ነገር አለም። ከእንደዚህ አይነት የሆኑ ሁለት ሰዎች ተስማምተው እየገቡ የሚፈጥሩት ነው ሀገር ቤት ከተበላሸ ቤተ ክርስቲያን ይበላሻል ቤተ ክርስቲያን ከተበላሸ ሀገር ይበላሽ ስለዚህ ቤት በጣም ጥሩ እንዲሆን ግንኙነት ላይ መስራት ያስፈልጋል ደረጃዎች አሉት የመጀመሪያው ጥሩ ግንኙነት በትዳር ውስጥ ስለ ቤተሰብን የተነሳ ነው ጥሩ ግንኙነት ባልና ሚስቶች ከመጋባታችሁ በፊት አንዱ አንዱን ያናገረበት መንፈስና ልብ በጣም ደስ ይል ነበር አንዱ አንዱን እንዲቀርበው የሚያደርግ ንግግር ተናግሮ ነው በባራዳ ቋንቋ አስምጦ የሚባለው ማለት አሰመጠ አሰመጠት ምናም ተብሎ በቋንቋ አሳምኖ አንዱን ወደ አንዱ እንዲቀርብ የሚያደርግ ነገር ነግሮ በጸጋ የተቀመመ ለእኔ ነው ለመላክ ከኋላ መላክ አለ ብሎ ሰውየ ጠረጥር ድረስ ተነጋግረን አንዱ በአንዱ ላይ ያለውን ነገር በሙሉ ይዞ መቶ ራሱን ሲጥል ይሄ ምንድን ነው የሚባለው ለግንኙነት የሰጠነው ነገር በጣም አሪፍ ስለነበረ አንዱ አንዱን ለቆ ቤቱን ለቆ አንዱ ከአንዱ ጋር ግንኙነት እንዲፈጥር አድርጎታል ከዛ ያ ግንኙነት በጣም ጥሩ ሆኖ እንዲቀጥል አሁን ይሄ ጮኝነት ነበረ ትዚህ ላህል ተስበሽ የመጀመሪያ ጊዜ ያወራሃት ጊዜ እሺ ያለች ቀን ትዚህ የተሰማህን ስሜት ስንት ሰው ጋር ደወልክ ለስንት ሰው ኮካ ካበስክ አይደል የምር የሆነ በጣም ደስ አለ መንገዱን እንደ በትራንስፖርት አለሄድ ብለ በግር እንደሱ ነው የሚያደረገው ደስ ስለሚል እሱ ግንኙነት በጣም አሪፍ ነበር ታዲያ ይሄና ይሄን ግንኙነት አሳድገን ወደ ትዳር አድርሰነዋል ይኸው ዛሬ በቃል ኪዳን ባልና ሚስቶች ይሆናሉ ልክ እንደዚህ ነው ብዙዎቻቸው የተጋባችሁት ማንም ማንም እንደ ቀበሌ እንደ ድሮ ግዳጅ እናንተ እችል ልጅ ይዘህ ሚስት ተብሎ ያገባ ሰው የለም የለም አሁን ከተማ ውስጥ ነው ያለ ነው ማንም ማንንም ጠልፎ አላገበ ፈልገሽ ነው ተደዋውለሽ ህዝቤ አይደል ተደዋውለሽ ትንሽ ያረ ቆየ ምን ብታ ለምን እንደነም ቆየው አንቺ በኔ ሰርግ ላይ ችግር አለብሽ ኒሳ ገባምና ብለሽ እናትሽ ትሽ ላይ ጮህሽ ምክራን ሰማን ብላችሁ አንዳንዶቻችሁ ቤተክርስቲያን ነን ማንሰማን ብላችሁ እነዚህማ የሆነ የቡዳ መንፈስማ አለባቸው ኔ ላገባስ ጥያቄ ያበዛሉ ምናም ብለሽ ብዙ ሰው የገባው ደስ ስለዚህ ግንኙነት የግንኙነት ደረጃዎች ወይም ደግሞ የመግባባት ደረጃዎች የሚባሉት መካከል የመጀመሪያው የተፈጸሙ ነገሮችን መነጋገር ነው በተለይ ያገባችሁ ሰዎች እናንተ ቁጭ በሉ እንደዚህ ያገባችሁ ሰዎች የደረጃ አንድ የሚባለው ግንኙነት መነጋገር ነው የተፈጸሙ ነገሮችን መነጋገር ውሎህን ማውራት ከሚስት ጋራ ከባል ጋር ትነጋገራላችሁ ወይ የማተነጋገሩ ከሆነ ደረጃ ውስጥም አልመጣችሁም ስርቻ ነው ያላችሁት ደረጃ አንድ መነጋገር ነው ውሎ መነጋገር የት ነበርሽ የት ነበርክ እንዴት ነበር ውሎ ቀንሽ እንዴት ነበር ቀንህ እንዴት ነበር ተነጋገሩ ግንኙነትን የሚሰራ ሌላ መልአክ የለ ግንኙነትን የሚያዳብረው ግንኙነትን እንዲስማማው የሚያደርገው እንዲፋፋ የሚያደርገው መነጋገር ትነጋገራላችሁ ያደጋችሁ የመሰላችሁ ባሎች ፈልጉና አገኙኝ የምትሉ ሚስቶች ምንም የማትናገሩ? ቁጭ ዝምብላችሁ በቃ አብስትራክት ሆናችሁ ምንድን ነው የሚያስበው ምንድን ነው የሚያስበው ምንድን ነው የምታስበው እየተባላችሁ በጣም አብስትራክት የሆኑ ሰዎች አሉ ምን የማይደፍር እንድትገምቷቸው የሚፈልጉ ሰዎች አሉ ግንኙነት እንደሱ አይደለም አውሩ ከሚስቶቻችሁ ጋር አውሩ ከባሎቻችሁ ጋር አውሩ ተነጋገሩ ውሏችሁን አውሩ በመንገድ ላይ ገጠማችሁን አውሩ በስራ ላይ ገጠማችሁን አውሩ በስራችሁ ላይ በህይወታችሁ ላይ በቀናችሁ ላይ የገጠማችሁን ተነጋገሩ ባልና ሚስት የሆናችሁት አንዱ ለዚህ ነው ከአንድ ሁለት ይሻላል የተባለው ለዚህ ነው እንድትነጋገሩ እግዚአብሔር ይፈልጋል ይህን ልማድ ማድረግ አለባቸው ግንኙነቱ ጦሩ እንዲሆን የማትነጋገሩ ከሆነ በጸሎት እናንተን አንድ የሚያደረግ ሀይል የለ እስቲ እግዚአብሔር መንፈስ እንዲሰጠን ንጸል የሚሉ ሰዎች እግዚአብሔር እሰጣቸዋለሁ አላለም ጠብቁት ነው የመንፈስን አንድነት ለመጠበቅ ትጉን የተባለው እንጂ ይሰጣችኋል አልተባለ የተሰጠውን ጠብቁት የተሰጠው የሚጠበቀው ደግሞ በመነጋገር ስለዚህ ደረጃ አንድ መነጋገር ነው ውሎን አውሩ ይሄ ምንድነው የሚያሳየው መሰላችሁ አንዱ ለአንዱ ያለውን ኮንሰርን ያሳያል እንዴት ነበር ውሎሽ ደክሞሽ ያልን ቆንጆ እንዴት ነበር ውሎሽ ዛሬ እንዴት ነበር ልጆቹ አስቸገሮሽ እንዴ እንዴት ነው ደግሞ ዛሬ ልክ አይደለም ምን ሆነሃል ዛሬ የደብረሃል ስራ አልተበላሸ እንዴ የዋልክበት ቦታ የሄድክበት ቦታ አልተሳካም ምንድን የገጠመ አይዞ አንዱ አንዱን ይሄ ምን ማለት ነው መሰላችሁ በንግግር ውስጥ በግንኙነት ውስጥ አንዱ ለአንዱ ሀላፊነት የሚሰማው መሆኑን የሚያስብለት መሆኑን አብሮት እንዳለ እንዲሰማው ያደርገዋል ስውሎዎቹን ተነጋገሩ ስለዚህ ውሏችሁን የማትነጋገሩ ባልና ሚስቶች የእናንተን ውሎ ባለመነጋገራችሁ ምክንያት የሚፈጠረውን መመሰቃቀል የሚያስተካክል ዘይት የለም መድኃኒቱ ምን መሰላችሁ ግልጽ ሆኖ መነጋገር የገጠማችሁን ነገር መነጋገር ለመረዳትም እኮ ይጠቅማል ለመረዳዳትም ይጠቅማል አንዱ ለአንዱ እንደሚያስብለትም ያሳያል እንዴት ነበር ዛሬ ውሎ ማለት እኮ የፖሊስ ሥራ እኮ ማለት አይደለም ይሄ የፖሊስ አይነት አይደለም አንዳንድ ሰው የነበር እስቲ ስልክሽ ሽ ናምጮ ለምን ደለት ሽ ምናም ይላል ጣቢያ የሆነ መንፈስ አለ ይሄ በጣቢያ መንፈስ አላልኩ ምሽህቶች ፓስተር ቸሬ ደግሞ ተነጋገሩ ብሏልበች ሲመጣ በር ላይ ቁጭ እንደሱ ሳይሆን ይሄ በር በመተዛዘን አንዱ ለአንዱ ያለውን ፍቅርና ክብሮት ማሰቡን የሚያሳይ መንፈስና ለቢዛችሁ ተነጋገሩ ግንኙነት አንድ ይባላል ግንኙነት አንድ ደረጃ አንድ ይባላል በግንኙነት ላይ ደረጃ አንድ የሚባለው ውሎን መነጋገር አሁን እኛ ቤት ሚስቴ ብቻ አይደለም ልጆቹ እራሳቸው ውሎ እንዴት ነው ይሉኛል እኔም ውሎ እንዴት ነው እላለሁ ውሎ ክፍል ውስጥ የገጠማቸውን መንገድ ላይ የገጠማቸውን ትምህርት ቤት የገጠማቸው ሰርቪስ ውስጥ የገጠማቸው አስተማሪ ያደረገውን እናወራለን ያወራሉ ግንኙነት አንድ ደረጃ አንድ ይባላል ታወራላችሁ የት ነው የዋለችሁ የት ነው የዋለው ምን ሲሰራ ነው የዋለው ምን ስትሰራ ነው የዋለችው ደረጃ አንድ ይሄንን ባጠፋችሁት ቁጥር ቤታችሁ ውስጥ ጎሬ እየሰራችሁ ትመጣላችሁ በሰዓት የሚፈነዳ ፈንጅ እያስቀመጣችሁ ትመጣላችሁ ከፍተኛ የሆነ አለመተዋወቅ ቤት ውስጥ ይፈጠራል ባቢሎን በሳሎን የሚባለው የዛኔ መጀመር ይጀምራል ስለዚህ በተቻለ መጠን የማትነጋገሩ ሰዎች ከዛሬ ጀምሮ ተነጋገሩ ለምንድን የምንነጋገረው ካላችሁኝ ለጋብቻ ያደረሳችሁ መነጋገር ስለነበር መነጋገር ስለነበረ ወደ ጋብቻ ጉዳዩን ይዘነው እንድንሄድ ያደረገው መነጋገር አንዱ ለአንዱ ሀሳብ ስለነበረው አንዱ አንዱ ላይ ፍላጎት ያሳይ ስለነበረ አንዱ ለአንዱ ያስብለት ስለነበረ በሱ ምክንያት ነው ሁለተኛ በጋራ ጉዳዮች ላይ መነጋገር መጀመሪያ ፐርሰናል ኖርስ በርስ የምንጠያየቀው ከዛ በጋራ ጉዳይ ምንድነው የጋራ ጉዳይ አንደኛው ፍራንክ ለፍራንካችሁ ላይ አውሩ አንዱ ብቻ ፈላጭ ቆራጭ ሲሆን ለጊዜው የሚያስኬድ ሊመስልህ ይችላል የሆነ ቦታ ላይ ግን ወገብህን የሚበጥስ ነገር ለሚገጥምህ ዛሬ ልነግር ይፈልጋሉ በጣም የምታስደምምህ ያቺ ዝምተኛዋ ሴት ታስገርመሃለች ታስገርማለች ሰዓት ሰታ ጊዜ ሰታ እየጠበቀች ኢግኖር ገጭተ በጋራ ጉዳይ ላይ አላወራም ብለ አላወራም ብለሽ ጉዳዩን እና ብቻሃን ይዘው በጣም ምትሮት ከሆነ ጊዜ ሰታ ጠብቃ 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 የሆነ ነገር የፈነዳ ጊዜ የሚያስቆማት ኃይል የለም እዛ ደረጃ ደርሳችሁ ኤክሳይትድ ከምትሆኑ ጌታ መናርጌ ሆኖ ቤቴ ምናምን ከምትሉ ደረጃ ሁለት አውሩበት ስለ ፍራንካችሁ በግልጽ አውሩ ትዳር ከተያዘ በኋላ የኔ የኔ ስለማይሰራ በጋራ የምታደርጉት ነገር ላይ ተነጋገሩ በገንዘባችሁ ተነጋገሩ የጋራ ልጆቻችሁ ላይ ተነጋገሩ አንዱ አንዱን ጥሎ ወይ አንዱን አስወልዶ ጥሎ የሚሮጠው ጉዳይ አይደለም ልጆች የጋራ ናቸው ስለዚህ በጋራ ልጆቻችን ላይ በጋራ እናወራለን በትምህርት ቤታቸው ጉዳይ በጋራ እናወራለን ስለሚበሉ ስለሚጠጡት በጋራ እናወራለን ስለምናስባቸው ነገሮች የጋራ ነገር ቤት ከተገባ በኋላ ብቻውን የሚሮጥ ሰው አላሆንም በጣም ያሳዝነኝ ግግድ ከተማ ውስጥ እየኖራችሁ ከተማ ገጠሬ ምናምን አቱ ነቃበሉ እና በጋራ አውሩ በጋራ ጥሩ ነው ተነጋግረው እንትን ያደረጉት እንትን አይልም ይባላል ስለዚህ በጋራ አውሩ በጋራ ጉዳይ አለን የጋራ ቤት አለን አይደል ቤታችን የጋራ ነው በሉ አዎ ገንዘቡም የምንድን ነው የጋራ ነው ለዚህ የምሰሩት ነገርን በጋራ ቁጭበሉና አውሩበት ግድ የለሽ ወንድማች የት ነው የምትሄዱት ሰላም ነው ወዴት ነው መጽሐፍ ቅዱስ ሁለቱም አንድ ስጋ ናቸው ወደፊት ሁለት አደሉም ተብሏል ስለዚህ በጋራ አውሩ ይሄ አወኩሽ ናኩሽ አይጠቅማችሁም በጣም ነው የምትሰበሩት ግድ የላችሁ እንደዚህ አይነት ችግሮች ስላሉኝ እኔ ለማስተካከል በጣም ከባድ እየሆነ ነው ለምን በጣም ዲስአፖይንት ሆኗል ብዙ ሰው እኔ ኔ ሰው ያልፈልገውም እንደ እንዲህ አሁን እኮ ተመልሷል ልቡት ኖ ኖ ኖ ነዛ ጊዜዎች ላይ ያደረገኝ እንችልጅ ቁስኑ ውስጥ ደማለ ኢግኖር ገጭታችሁ በጣም ብዙ ነገር የምታደረጉ ግድ የለች ሰዎች ግድ የላችሁ የአባት ምክር ልምከራችሁ በጋራ ወሩ ስለ ገንዘባችሁ በጋራ ወሩ ስለ ፕላናችሁ በጋራ ወሩ ስለ ልጆቻችሁ በጋራ ወሩ ተመካከሩ ደረጃ ሁለት ግንኙነት በጣም አሪፍ ሲሆን ስለ ቤተሰቦቻችሁ በጋራ ወሩ በቃ አሁን እኮ ሁለቱ አንድ ሲሆኑ ቤተሰቦቻቸውን ይተዋሉ ማለት እኮ ይጥላሉ ማለት አይደለም ስለዚህ በጋራ ወሩ ስለ ዘመዶቻችሁ በጋራ ወሩ የጋራ ነው በቃ የእሷ ዘመዶች የእሷ ብቻ አይደሉም የእኔ ዘመዶች የእኔ ብቻ አይደሉም በጋራ የጋራ ጉዳይ ነው የጋራ ጉዳይ ላይ ቁጭ ብሎ ማውራት በጣም አሪፍ ነው አሪፍ ነው ግንኙነት በጣም አሪፍ እንዲሆን ስለዚህ ስለ ወደፊቱ ምቅዳችን በጋራ ስለምንሰራቸው ነገሮች ወደፊት ስለምናልመው ነገር አውሩ ግድ እንደ ድሮ አባት አባት ምናምን አይስራቸው ወንድሞች የድሮ አባቶች ምንም አይናገሩ የሆነ ነገር ጭኖ ይመጡና አውረጂው ይላሉ የሆነ መኪና ያመጡና ጫኘው ይላሉ የድሮ ሚስቶች ዱካ ላይ ቁጭ ብለው ሽንሽን ቀሚስ ለብሰው ጥጥ እየፈተሉ ምንድነው ጋሽ ይላሉ ምንድነው ገባው ታ መንግስት ደሞ አየውና ይሄ ነገር አያዋጣም ብሎ የተሻሻለው ላይ ከዚህ በኋላ ሚስት ካልፈረመች ምናምን ምንኮ ያለው ኮለዚህ ሰውጩ ነው የሚኖሩት ወቅ ለዚህ ነው በጣም ለብዙ አደጋ ለውሽማ ለምን የሚጋለጡት? ለዚህ ነው አይጠየቁም ነበር የት ነበርክ ከተባለ የድሮ አባት እንደሱ አይባለም ምን አይነት ባለጌ ሚስት እኮ እንደሰጠው ነው የሚባለው ከጠየቀች የድሮ ሚስት ከጠየቀች ችግር አለባት ቀስቀስ ያለች ዝም ያለች ስክን ያለች ደረባባ የእሱ ሚስት የሚባለው ዝም የምትል ከሆነ አድሮ ሲመጣ ወልዶ ሲመጣ ባልሰማ ባላ የምትሆነው እንዴት አይነት እኮ የተባረከች ሚስት እንዳለችው ይባላል የጠየቀችስ እሷ ባለጌ ባለጌ ያሳደጋት ይባላል ገደላችሁ አውሩ የወለ ግልጽ አድርገ መነጋገር ከውሽማ ይጠብቃል ከፍተኛ ከሆነ ውድቀት ይጠብቃል። እኔ ማወራው ነገር ያልበላህን አይደለም የሁላችሁ ብቻችሁን የምትጋልቡ ሰዎች በደንብ ስሙኝ ሴጣን በስትራቴጂ በዙሪያችሁ ማዕት ሰዎች መድቦ በደንብ መረብ ጥሎ ካሁን ካሁን ገባ እያለ እየተጫወተ ነው ተጠንቀቁ በጣም ብዙ ወንዶችን ለማደን የወጡ ማአት ሴቶች አሉ ብዙ ሴቶችን ለማደን የወጡ ማት ወንዶች አሉ ተጠንቀቁ ተምረው ተመራምረው ከዩኒቨርሲቲ ወጥተው የተማሩ በደንብ ማውራት የሚችሉ በእንግሊዘኛም በአማርኛም ቻት ያደረጉሃል የሚል ሁሉ ሙጁሎች ቤት ውስጥ እንዳተኛ ያደርጋል በሌሊት በረ እንድጠፋ የሚያደረግ የሚል ሁሉ ሰዎች አሉ ተጠንቀቅ ግንኙነትን አሳምር የጋራ ነገር ላይ አውራ የጋራ ነገር ላይ ከሚስት ጋር ካላውራ ከማጋ ልታውራል ከማጋ ወዴት እየሄዳችሁ ነው ምር የፈለጋችሁት ብቻቸውን የጋለቡ ሰዎች አላተረፉም እኮ እየነገርኳቸው ጉልበታቸውን ለበላተኛ አሳልፈው ሰጥ ጉልበታቸውን ለሴቶች ሰጥተዋል ጉልበታቸው እግዚአብሔር የሚጠላው ነው እንደዚህ አይነት ነገር ለሚወድቅ አሁን ይህን የምሰሙ ሰዎች እግዚአብሔር ስለሚወዳችሁ ሰምታችሁኝ መንገድ የምቀይሩ ሰዎች እግዚአብሔር ይወዳችኋል ሰምታኝ ደግሞ የግኖር የገጫኝ ሰዎች አንተ በቃ ታልፈ ተሰታ ግድ የላችሁን በጋራ አቁሙ ትጠበቅ ብቻሽን አትጋልቢ ማንም ምን ማገባው በኔ ንብረት በኔ ገንዘብ እኔ ወጥቼ ወርጄ ስንትና ስንታገር በርሪ አየር ላይ ሮጬ ወጥቼ ገብቼ ምናም ገንዘብ የምናም ትይሲትየው ካለሽ ስብስብ ከተገባ በኋላ አይባልም ትዳር ውስጥ ከተገባ በኋላ የኔ የሚባል ነገር የለም የጋራ ነው በጋራ አስቡ በጋራ አቀዱ በጋራ ኑሩ ተመካከሩ ግንኙነታችሁን ከፍ አድርጉት ይሄንን ግንኙነት ብታበላሹት ምሬት ንዴት ቁጣ ጩኸት ስድብ ቤታችሁን ይሞለዋል ቼክ ግንኙነት የተበላሸበት ቤት ስድብ አለ ከባባድ ስድብ አዳዲስ ሞዴል ስድቦች የ2024 አዳዲስ ገና ያልተመረቱ ስድቦች አሉ እነሱ ስድቦች ያሉበት ቤት የግንኙነት ችግር ያለበት ምሬት ያለበት ቤት አለ ሁሉ ነገር ሞልቶ ምሬት ያለበት ቤት አለ ሀይለኛ ምሬት ብሞት ብጠፋ ብር የሚል ኃይለኛ ምሬት በሴቶች ላይ ምሬት በወንዶች ላይ ምሬት ግንኙነት ሲበላሽ ቆላሲያ 3 18 ያለው ሚስቶች ወይ ለባሎቻችሁ ለጌታ እንደምትገዙ ተገዙ ካለ በኋላ ባሎች ወይ ሚስቶቻችሁን ውደዱ መራራ ማትሆኑባቸዋል አታስመሯቸዋል ስለዚህ ሚስቶቻችሁን በጣም እያስመራቸው ያላቸው ወንዶች ካላችሁ ተመለሱ ምሬቱ ኬትም የመጣለ ግንኙነት ሲበላሽል አቴንሽን ሲቀንስ መሰጠት ያለበት ክብርና ቦታ ሲነሱ ነው ምሬት ውስጥ የመግባት መናቅ ሲሰማቸው ዲስሪስፔክት የተደረጉ ሲመስላቸው ምሬት ወርቅ ብታዘንብላት ደስተኛ አለችም አስደስታት አለው ብለ እዚህ በየክፍለ ከተማው ፎቅ ብተክል እሷ ደስተኛ አደለችም ክብሯን አሳጥታታል ቦታ አሳጥታታል ያ ይገላታል ለዚህ ግንኙነት ሁለት ግልጽ አድርጉና በጋራ ነገሮቻችሁ ላይ ተነጋገሩ እግዚአብሔር ማስተዋል ይስጠ አሜን ስለዚህ ጥንቃቄ ማድረግ አለብን ግጭቶችን ለመፍታት ግንኙነትን ማስተካከል ነው የሚሻለው ግንኙነታችን አሪፍ እየሆነ ሲመጣ ግጭቶቻችን በጣም እንትን እየሆኑ ይመጣሉ እየቀነሱ መፍትያቸው በጣም ቀላል እየሆነ ቅርብ እየሆነ ይመጣል ግንኙነቱ ግን በጣም የራቀ ሲመጣ አንዱ ለአንዱ ከባድ ጠላት ነው በጣም ከባድ ጠላት ነው በጣም የሚዋደዱ ሰዎች ቢጋጩም ቢጣሉም የት አይደረሱ ግንኙነታቸው አሪፍ ከሆነ መልሰው የማስተካከል ይችላሉ ግንኙነቱ ግን በጣም ክፍት ከሆነና በመካከላቸው ከፍተኛ ክፍተት ካለ ግጭቱ አደገኛ ነው የሚሆኑ ስለዚህ ግንኙነታችሁን አስተካክሉ ሁለተኛው እሱ ነው ስለዚህ ግጭትን ለመለያየት የምትፈልጉት ከሆነ ተዉት አሁን የምላችሁን አትስሩበት ግጭትን ለአንድነት መጠቀም ከፈለጋችሁ ግን ግንኙነቱን አስተካክሉት የጋራ ነገሮቻችሁ ላይ በጋራ አውሩ በጋራ ስታወሩ መንፈስ ቅዱስ ቤታችሁን ይሞላዋል ለቤዛ ቀን የታተማችሁበት ቅዱስ የእግዚአብሔር መንፈስ ቤታችሁን በክብር ይይዝላችኋል ሶስተኛው በጋራ ስሜቶቻችን ላይ እንነጋገር የጋራ ነገሮች አሉን መነጋገር አለብን ቀኖቻችን ላይ ከዛ ደግሞ የጋራ ጉዳዮቻችን ላይ እግዚአብሔር የሰጠን የጋራ ገንዘብ የጋራ ልጆች በጋራ ያፈራናቸው ንብረቶች ላይ በግልጽ ማውራት ከዛ ደግሞ ስሜትም ይባላል ስሜት ላይም አውሮ ነገር ያለው በቀደም እዚህ ላላ አረሳው ስሜቶቻችሁን ተነጋግሩ ምድር የሚሰማሽ ተባባሉ እስቲ ስሜት ይሽን በሉ አብራችሁ ከሆናችሁ በኋላ ከተኛችሁ በኋላ ጊዜ ከወሰዳችሁ በኋላ እየኖራችሁ ስሜታቸውን ለመረዳት ሞክሩ በቃ ኮመን ነው ኮመን ሴንስ አለ ዝም ብሎ ደስተኛ ነሻው ቅሬ ያለሽ ነገር አለ ቅሬ ያለ ነገር አለ እያላችሁ አሳድጉት ይህን ዝም አይባልም አንዱ አንዱ ስሜቱ እየተጎዳ እንደሆነ ካወቀ ለማስተካከል ስራ መስራት አለበት ስለዚህ ስሜቶቻቸውን ለመነጋገርም ለማውራትም ለማስተካከልም ክፍት ማድረግ አለባቸው ሶስተኛው እሱ ነው የጋራ ስሜቶቻችን ላይ መነጋገር አለብን የተሰማንን ነገር ምንድን ነው ይሰማሽ በዚህ ጉዳይ ምንድ የተሰማ አሁን ባደረግ ነው ገር ስሜትሽ ምንድን ነው ነግሬያቸው ሄለ ሚስቱን ለማስደሰት 11 12 ሚሊዮን ብር መኪና ገዝቶ እኔ ጋር የተሰራ ኬዝ ነው ሰውየው አስደስታት ብሎ ገዝቶ የሆነ ሱቲ ያልብሶ አበባ አድርጎበት ግቢውም ነጭ የለበሱ የእሷን ጓደኞች ጠርቶ ትደሰታለች ብሎ ማለት ነው ግቢ ሙሉ የሚጠብሱ ሰዎች ናምን ጠርቶ አጅሪት እየነዳች መጣች ነ ራይ ሲሏት አለች አበዱ ሰዎች ሁሉ ዳፍንት ነገር ናት ምናምን አለ ሰው ሁሉ አልገባውም እሱም አበደ ገባች አቆመችና መኪናው ምን ማለት ፈልገ ነው አለችው ላንቺ ኮ ነው ሲላት አለችው ምንድን ነው ይሄ እሷን አስደስታት ብሎ እሱ የሚያስደስተው ነው ያደረገው ከዛ በኋላ ቢባል ቢሰራ በሉ ዛው የምታደረጉትን አድጉ እንደ ሰፈራችሁ ቦሎ አካባቢ ያለ እናንተ የምታመሹ ታ እዛ አካባቢ ካሉት ጋር ሂዱ እናድጉ ከኔ ጋር ይሄ አይመጠለኝ ማለች አንድ ነገር በልምንድ ነው የሚሻለው ቸርዬ እንደዚህ ሆኗል አለኝ እሷን ሳናገራት ለእኔ የምፈልገው የሀሳምና ሚሊዮን ብር መኪና አይደለም ማለች ቸርዬ ቴብል ላይ ቁጭ ብሎ እጆቼን እንደዚህ ይዞኝ ሰላሳ ደቂቃ ሰጥቶኝ ሀኒ ምንድን ነው የሚሰማሽ ቢለኝ እሱ ይበልጥብኛል አለች አጅሬ የሰላሳ ደቂቃን በ11 ሚሊዮን ብር ሊቀይረ ፈልግ አይመጣም አይገጥም ምንድ ነው የሚሰማሽ አልገባኝም አንዳንድ ነገሮቹ ልካር ለምን ደቦሌ የሚያውቃቸው ትንንሽ ልጆች እንደነሱ ሊያስፈረጥጠኝ ፈለገ እኔ ጥዬ የመጣሁትን ኑሮ ያውቃላለች እኔ ኑሮ እንጥዬ ጥዬ የመጣወት ከምኖርበት ሀገር ከምኖርበት ከዛ ተንደላቀቀ ኑሮ የመጣሁት ተዳር ብዬ ቤት ብዬ እሱም ብዬ እሱኔን ጥሎ ቆርቆሮ እየሰጠኝ ከኔ ጋር መኖር አይችልም አልችልም ማለት ነው እሱ ችግሩ ካልከኝ አልተገናኝቶ ይባላል እሷ የሚያስደስታትን ሳይሆን እሱ የሚያስደስተው ነው ያረገ ይመጣ አየስ ምንም ማተረዳስ ይሆን ምንድነው መሰለ አንተ ደስ የሚልህ ነው መታረገ ስለዚህ ባሎች ሞኝ እንዳትሆኑ ሚስቶቻቸው የሚያስደስታቸውን ነገር ለማወቅ ሙከሩ ያስደስታታል ብለ እዛ ሰፈር ሰው የሚደሰትበት ነገር የኔ ሚስትም ትደሰትበታለች ብለህ እንዳትድቅ ምን እንደሚያስደስታት ምን እንደምትፈልግ ጠይቃት ምናልባት አንተ ቀውቅና እንድትሰጣት ሪስፔክት እንድታረጋት ሊሆን ይችላል ዲስ ሪስፔክት አድርገህ ጋሻ መሬት እሷን አያስደስታት እንዳትሳሳቱ ስለዚህ ስሜታቸውን ምን እንደሚሰማቸው በሆነው ነገር ላይ በተፈጠረው ነገር ላይ በተደረገው ነገር ላይ መጠየቅ ጥሩ ነው እኔ ሚስቴን በተቻለ ምክንያቱም ሁን እሷን በቃ 28 ዓመት አብረን እኖረናል አሁን እሷን ለማስደሰት ብዬ በፊት የማደረገው ነገር ሲያበሳጫት ታግኝቻለ ይሄው ስጦታ ብዬ ስብር እንደሚሻላት ሲት ነው ማስደስታት ብዬ ያውቃሉ ለመሰላችሁ እኔ የማደርገው እኔ ደስ ይላታል ብዬ የማስበው ነው ማደረገው በኋላ ገባኝ በቃ እሷ የሚያስደስታትን ነገር አነፍንፌ ማግኘት ጀምሩ አሁን እሷ የሚያስደስታት የሚሆን ምንም ሳገኝ የማያደረገውን ነገር እግዚአብሔር ሆይ ሞገስጥልኝ የብሬን እኮን ሞኛ ትሆን ዝብለ ክርፍፍ ብላ ትሄድ ጸልይበት ሞገስ እንዲ ለበለዛ ሞገስ አንተ ውድ ነገር አለኝ ብ ኪስን ገልብጠ ገዝተ ብድን በልተውሃል ምናም ተብለ ልብ ከሚሰበር የምታደረገው ነገር ሞገስ እንዲያገኝ ሁሉ ጸልይ ይጠቅምሃል ጥሩ ነው አደን ስለዚህ ስሜታቸው ምን እንደሚሰማቸው ለማወቅ ሞክሩ ምን እንደተሰማቸው በጉዳዩ ላይ ለመረዳት ሞክሩ ይሄ እግዚአብሔር ተስም የሚሰኝበት ነው ምናም ብላችሁ ዝም ብላችሁ አትንኩት እግዚአብሔር የሁለታችሁን አንድነት መጀመሪያ ይፈልጋል ሁለቱ ቢስማሙ ነው የሚለው መጽሐፍ ስለዚህ በተቻለ መጠን አጠገባችሁ ያሉ ሰዎችን ስሜት ተረዱ ደረጃ ሶስት እዚህ ደረጃ ላይ ስደርሱ በነፃነት ነው የምታወሩት ፍርሃት የለም እዚህ ደረጃ ላይ ደረሳችሁ ማለት በነፃነት ስሜትን ማውጣት ከጀመረ ስለ ቤተሰብ ሊሆን ይችላል በነጻነት ምክንያቱም ደረጃ ሶስት ነዋ ደረጃ ሶስት ስለሆነ በነፃነት ስታወሩት ችግር ይፈጠራል ብላችሁ አትፈሩ ከፍ ብላችኋል ስሜታችሁን በነፃነት አወጥታችሁ የሚሰማችሁ በነፃነት ምክንያቱም ያ ስሜት ቤቴን ያፈርሰዋል ብላችሁ አትፈሩም እውነተኛ ፍቅር ይዛችሁ ስሜታችሁን እውነተኛ ስሜታችሁን ማውጣት ጀምራችሁ ማለት ፍርሃትን አወጥታችሁ ጥላችኋል ማለት ከፍ ብላችኋል ማለት ነው ስለዚህ እግዚአብሔር የሚፈልገው ደረጃን ሶስት ስሜታችንን ሁሉ ማውጣት ዛሬ ማን ስሜቱ እንደ ልቡ የሚያወረው ስሜቴን ቢያወጣ ፍንጫይም በቦክስ ቢለኝ አለ የለም አያወጣም ብዙ ሰው የሚሰማው ሌላ የሚለው ነገር ሌላ ይሁን ነገር በጠይቀው ቢያብድስ ብላኛለች አንድ ሴት እኔ ሁን ነገር አለ እና ከጠየኩት ምክንያቱም ችግሩን ለመሸፈን እቃ ይጨርሳል ደግሞ የተረፈውን ይሄን ቃ ቢጨርሰውስ ብዬ ብዙ ሰው ተፈርቶ ቁጭ ብሏል ስሜትን አውጥቶ መናገር የማይችሉ ሚስቶች ያሉበት ቤት አይለኛ ፍርሃታል ስሜትን አውጥቶ መናገር የማይችል ባል ያለበት ቤት ውስጥ ፍርሃታል አውጥቶ ከተናገረን ምታብ ያስቦ ዝም የሚለው ማት ነገር አለ ወንድ እብድብድ ከሆነ ቤቱን አፈርሰዋለሁ እንድዋለሁ ምናምት ከሆነ ቤቱ እንዳይፈርስ በፍርሃት ይዞት ይሄ ችግር ስለዚህ ስሜትን አውጥቶ መነጋገር መቻል አለብን የምናውጣውና የምንነጋገረው ለመለያየት ለመጣላት አይደለም ስሜታችንን አውጥተን አንዱ በደንብ ትንፍስ እንዲ ሌላኛውም ትንፍስ ብሎ ችግር መፍታት እንድንችል ነው የሚጠቅመ እንደሱ ብናረግ በጣም ጥሩ ነው እንቅፋቶቹን ሶስቱን ቶሎቶሎ ቶሎ በየልንገር አንደገኛ ፍርሃት ነው አሁን ያልኩት እንቅፋቶች የግንኙነት ችግር እንቅፋቱ አንደኛው ፍርሃት ነው ይሄም ብል የሆን ነገር ሀፕን ቢያደርግስ የሚለው መጽሐፍ ቅዱስ ደግሞ እውነተኛ ፍቅር ፍርሃትን አውጥቶ ይጥላል ያል ዮሐንስ ወንጌል ማን አንደኛ ዮሐንስ መልእክት ምዕራፍ አራት ቁጥር ፍጹም ፍቅር ፍርሃትን አውጥቶ ይጥላል ደረጃ በጣም ሲስተካከል ግንኙነታችን ፍርሃት የለውም። ይህም ቢያረገኝስ ይህም ብታረግስ የሚል ፍርሃት የለ አሁን ግልጽ ሆኖ ሰው እንዳይነጋገር የሚያደርገው አንደኛው የግንኙነት በሽታ ወይም ካንሰር ፍርሃት ስለዚህ ሚስትህን ትፈራታለ ወይ ባልሽን ትፈሪዋለሽ ወይ እርስ በርስ መፈራራት ካለ ግንኙነቱ ታሟል እንትን ተጠቅቷል ቶክሲክ ነው ልክ አደለ ሚስት መካከል መፈራራት መኖር የለበት መከባበር እንጂ መፈራራት መኖር የለበት በነጻነት ስሜቷን ናውጣለ እኔ መንገር ካልቻለች ችግር ውስጥ ነው ያለሁት ማለት ፈርታኝ የምትኖር ከሆነ ችግር ውስጥ ነው ያለሁት ተፈርታችሁ የምትኖሩ ባሎች ያላችሁበት ቤት ቤቱ በሽተኛ ሚስቶቻችሁ ፈርታዋችሁ የሚኖርበት ቤት ውስጥ ያላችሁ ባሎች እናንተ በጣም ሾካችኋል ወድቃችኋል በምንም ታምር ሚስት ቤት ውስጥ ፈርታ መኖር የለባት በምንም ታምር ባል ፈርቶ መኖር የለበት ባልሽ ፈርቶሽ ከሆነ ወደ ቤት እየሮጠ የሚመጣው ተበልተሻል አንቺን መርጦና እና ፈልጎ ወዶ ነው መምጣት ያለበት ፈርቶ አይደለም ሚስት አንተን እየፈራች የምትኖር ከሆነ አቤት ትፈራው ተብለ መፈራትን እንደ ክብር ቆጥራው ከሆነ አንተ ወድቀል አንተ ባል አይደለህም ተበልተሃል በምንም ታመር ሚስቶቻችሁ ፈርተዋችሁ እንዲኖሩ አታርጉ ወደዋችሁ ነው መኖር ያለባቸው ስለዚህ ፍርሃት ነው አንዱ የግንኙነት በሽታ ፍርሃት አለ ወይ እናንተ ቤት ውስጥ ቼክ አርግ ስቲ ዝም ብለ የሰማኝ ሰው እየቁጭ በልና የፍራሽ ነው እንዲ ምትኖሩ ይበልና ጠይቃት ካለች በቃ እና ማክሰኞ ቀጠሮ ይዘ ቼክ አርጋት ለምንድነው ያልነገር ሽ ፈርቼ ካለች አንተ ተበልታል ጋሻ ጦር ይዘ ነው ቤት ውስጥ ያለው ማለት በቃ ጦር ሜዳ ቤት ውስጥ ሰርተሃል የግል ጦር ሜዳ አለ እነዚህ ተፈርታችሁ የምትኖሩ ባሎች ግንኙነታችሁ ተመቷል ተወዳችሁ ነው መኖሪያ ያለባችሁ ተከብራችሁ ነው መኖር ያለባችሁ ተፈርታችሁ አይደለም መኖር ያለባችሁ ስለዚህ ግንኙነትን የሚያበላሻው አንደኛው ችግር እንቅፋት የግንኙነት እንቅፋት ፍርሃት ነው ፍርሃት ካለ አውጡና ጣሉ ቤታችሁ ውስጥ ግንኙነታችሁ ላይ ብሰሩ ነው የሚሻላችሁ ፍርሃትን አውጡ አሽቀንጥሩ ጣሉትና ፍቅር አይፈራም በነጻነት ይነጋገራል ጥግ ድረስ አይፈራም ምንም የሆነ ኔጌቲቭ ሌላ ነገር ይመጣል ብሎ አይፈራም መዝረክረክ መቻል አለባቸው አጠገባችን ያሉ ሰዎች ይህንን ካየ ይሄንን ይላል ይሄንን ካየች ይሄን ትላለች መባባል የለብንም ይሄ የመጀመሪያው በሽታ ነው ሁለተኛው አለመደማመጥ ነው ይሄንን ግንኙነት ላይ ተናገር ያለው በጣም የሁላችሁ የኮሚኒኬሽን የመጀመሪያው ነገር ያቆብ ሲናገር 119 ላይ ሰው ሁሉ ለመስማት የፈጠነ ይሁን ይላል ሰው ሁሉ ከዛ ለመናከር ደግሞ የዘገየ ይሁን ለቁጣም የዘገየ ይሁን ሶስቱ ናቸው ፕሪንስፕሎቹ የግንኙነት የአብሮህነት የኮሚኒኬሽን በጣም መሰረታዊ የሆኑ እንትኖቹ ይሄ ኮሩ መቀመጫዎቹ ሄደው የሚቀመጡበት ጉልቻው ግንኙነታችን የሚቀመጥበት ነገር መደማመጥ መደመጥ ስለዚህ የግንኙነት መሰረት መደማመጥ ትሰማላችሁ ወይ ሚስቶች ትሰማላችሁ ወይ በማረም ላይ የተጠመዳችሁ ሰዎች ትሰማላችሁ ወይ ሰው ሲናገር የሚሉ ሰዎች አሉ እቶቻን ባፍ ገባው ምን ሰዎች አሉ አውርጠው ማያቸር ሰዎች እያወራችሁ ዘለው የሚገቡ ሰው ይቅርታ ባፍ ገባው የሚሉ ሰዎች ይቅርታ ባፍ ገባው ይላሉ የሚገቡ ሰዎች አሉ እነህ ሰዎች መስሚያ የላቸው ለተነገረው ንግግር መልሰ ነው የሚሰጡት መልሰ ነው የሚያዘጋጁት መስሚያ የላቸው። መጽሐፍ ቅዱስ ደግሞ ሰው ሁሉ ለመስማት የፈጠነ ይሁን እስቲ አድምጡ ባሎች ሚስቶቻችሁን አድምጡ ሚስቶች ደግሞ ባሎቻችሁን አድምጧቸው ቁጭ አርጉና እንዲያወሩ እድል ስጡ ተዘጋጅታችሁ ውሃ ጠገባችሁ ቁጭ አርጋችሁ አንዳንዱ ስለሚያሞቅ ላላሳሳ ያለ ነገር ለብሰ የምሬን እኮ ነው ምል ግለት ምናምን ከጨመረ ውሃ ጎንጨት እያልክ ቀጥ እያልክ አድምጣት ስ እንነጋገር አንቺ ደግሞ ንግግር ንግግራት በቃ ተይዋልኩ ሻረል እንዲ ትቶ እስቲ እናውራ ዮር መንፈስ በኢየሱስ አይ ክርስቲያን አዳምጥ እንቅፋት ሁለት አለመደማመጥ ግንኙነት አሪፍ እንዳይሆን አለመደማመጥ ሌላው ችግር ስ አድምጡ ጊዜ ወሰዱና ዛሬ ባልና የመጣችሁ ሰዎች ካላችሁ ከቸርች በኋላ የሆነች ቦታ ጥግ ስር ወሰዱና ቁጭ ብሎ እንዴት ነው ግን ሳምንቴ ወሬ እንዴት ነበር እስቲ ገሪ ያስደበርኩሽ እንደ ምናም በልና ስማ እስቲ ስም አንቺን ቁጭ ወይ ስቲ ንገረኝ እኔም በቀየሮት ወጥኩኝ ልጆቹ ልጆቹ ስለንተን ተውኩ አደል እስቲ ያወራልኝ ልታወራልኝ የፈለግከው ነገር ካለ እስቲ ንገረኝ አሁሩ ጆሮ እግዚአብሔር ምኮ ሁለት ጆሮ ለሰው የሰጠው እኮ አንድ አፍ ያደረገው እኮ በምክንያት ብዙ ምን እንድንል ሁለት አፍ ቢያረግስ ምን እንሆን ነበር አሰባችሁ አለም እንዴት እንደምትሆን ሁለት ግብብ ቢገጥምልን ማለት ነው እግዚአብሔር አንድ አፍና ሁለት ጆሮ አንዳንድ ሰው ዲሽ ጆሮ ትልልቅ ጆሮ ራሱ ተሰቶት አይሰማበትም። ይሰማበት እግዚአብሔር እኮ ነው ይሄ ሰውዬ በደንብ እንዲሰማ ትልልቅ ጆሮ የተሰጣችው ሰዎች በደንብ ስሙኝ እግዚአብሔር በደንብ እንድትሰሙ ይፈልጋል እንደዚህ ያሉ ሰዎች አሉ አይታቸዋል ጆሮቸው ራሱ እንደዚህ ያሉ ትልልቅ እናንተ ሰዎች ትልልቅ ነገር የተሰጣችሁ ሰዎች በትልልቁ ስሩበት ትልልቅ አይን የተሰጣችሁ ሰዎች አይኗ ትልልቅ ጣማ ሎሎ ሎሎ ዝምብላ ፍትጣ እንድታይ በደንብ እንድታይ እየተደናበርሽ ዝም ብለሽ የሆን ነገር ውስጥ እንዳትገቢ አዳምጦ ሰው ያለውን ያላለውን አትስሙ አሁን ብዙ ሰው ጆሮ ያለው ነው ይመስለው ሰም ሁሉ ሰምቶ ገልብጦ አዳምጦ መሄድ ሰው እያለ እንዲ ሊል እኮ የፈለገው እንዲ ፈልጎ ነው ብሎ ትርጉም ራሱ ተርጉሞ የሚሰቃይ ብዙ ሰው እናንተ ልትሉ ከፈለጋችሁት ውጪ ነገሩን አስብሎት የሚሰቃይ ብዙ ሰው ስታዳምጡ የተናገረው ሰውዬ ሊያስተላልፍ የፈለገውን ብቻ ሌላ ነገር ውስጥ አትግም የተበላሸ ሶሳይቲ ስለሆነ ያለን ብዙዎቻችን ነው እንኳን ችን የዝንብ ጠንጋራ ቃለው ይልል በቃ አንተ ዝንብ ነበርክ ማለት ድሮ ዝም ነ ወይ በእናት ወይ በአባት ወይ በአጎት ብቻ ዝምብ ነገር አለ ዝምድና እንዴት ነው ሰው ዝንብ ጠጋራ ሚያቁ ስለዚህ አትራቁ አዳምጦ ሰው ሰሙ ስትሰመው ሰውየው ያለውን ብቻ እኔ አሁን አንዳንድ ጥናቶች ሰርች የመጨረሻ ላይ ምን ተማርክ የሚላለ አስተምሬ ስጨርስ ምን ተማራችሁ ብዬ ጠይቃሉ አውርቼ ስጠርሽ ምንድን ያልኩት ብዬ ጠይቃለሁ? ያላልኩትን የሚል ሰው አለ አንዳንድ የተነስተ ቋይቋ አስተካከል እንደዚህ ያላልኩም ልል የፈለኩት ነው ነው ስትል እንትን ለማለፈል አደለም ከፈለኩ የራሴ ራሴ ላልሁ ሰው በጣም አይለኛ ትርጉም ክፍሉ ተበላሽቷል። ስለዚህ ሰው ሲናገር የተናገረውን ብቻ ስሙ አትገለባብጡ እግዚአብሔር ይሄን አልሰጣችሁ ጂኒ ነው ጆሮ ላይ ቆጭሎ ትርጉም ይሰጠው ስለዚህ አዳምጡ የተባለን ነገር አዳምጡ በመጨረሻ የግንኙነትን በሽንት ነው እየነገርኩ ያልኩት እንቅፋት ነው እየተናገርኩ ያለሁት የመጨረሻው የስራ ብዛት በጣም ባተሌ ሰዎች አላችሁ ስራ በጣም ቢዚ ቢዚ ነው ትባላላችሁ እናንተም ራሳችሁም ቢዚ ያርጋችሁ ቢዚ የሚባል ምድጃ ላይ ጥዳችሁ ስቃይ የምትበሉ ሰዎች በጣም ስራ መታበዙ ሰዎች ስራ ጥሩ ነው በጣም ሮብሮ ብትመጡ ኔ ስለ ስራ እያስተማርኩን በጣም አሪፍ ነው አምላካችንም ሰራተኛ አምላክ ነው እኛም እንሰራለን ግን የህይወት ቅደም ተከተል አለ ቀደም ተከተል አለ እግዚአብሔር አለ ቤታችን አለ ስራችን አለ ስለዚህ እነዚህን ኦርደራቸው ማስተካከል አለብን በስራ ብዛት ብዙ ሰዎች ግንኙነታቸውን አበላሽተዋል እስቲ አዳምጠኝ ቢዚ ነኝ እስቲ ስማኝ ቢዚ ነኝ እስቲ ቁጭለ እንጫወት ቢዚ ነኝ እስቲ እንገናኝና እናውራ ቢዚ ነኝ አግብታ የምኮን በጣም እንደዚህ የሚሉ ሰዎች ደግሞ ለውሽማ ደግሞ ጊዜ ሲኖራቸው በጣም ይገርመኝ ለውሽማ ደግሞ ጊዜ ያላቸው ሀአራት ሰዓት መኪና ውስጥ መኪና ጁስ እየጠጡ ከውሽማ ጋር ጊዜ አላቸው ጊዜ ውጭ ሀገር ሄዶ ለመገልሞት ጊዜ አላቸው። እማይረባ ህይወታቸውን ትዳራቸውን ልጆቻቸውን ኑሯቸውን ብትንትኑን ለሚያወጣው ነገር ጊዜ ያላቸው ቤታቸው ውስጥ ላለ ትዳር ግን ለኑሯቸው ግን ጊዜ የላቸው በጣም የተባከኑ ሰዎች አላቸሁ ቆም በሉ አይታወቅም ዛሬ ልትወርዱ ትችላላችሁ ዛሬ ዛሬ ከሰዓት የሚወርድ ሰው ሊኖር ይችላል ትኬት ኦፊስ እዚህ የለም ከላይ ነው ስለዚህ ጊዜ ያጣችሁ ለሚስቶቻችሁ ለባሎቻችሁ እኔ በጣም ብዙ ትልልቅ ሰዎች ሲሞቱ አጠገባቸው የመገኘት እድል አግኝቻል ከድሮ ድሮ ምን ይጸልይ ስለነበር ይጠሩኛል እና አንዳንዱ በጣም ቢዚ የነበረ በቃ በጣም ለሚስቱም ለልጆቹም ታይም ያልነበረው ምናም ሰው እየታሙ ች አይቪ የመጣ ሰሞን ማአት ነው የተፈጀው እኔ እየሄድኩኝ ቻው ያልኳቸው ብዙ ሰዎች አሉ አንዳንዱ ጫርሶ ጉልበቱ ተበልቶ ብትን ብሎ የድሮ መልኩ ጠፍቶ እግዚአብሔር ከዚህ ይጠብቃችሁ ግድ የለም አሜን በሉኝ መልኩ ጠፍቱ የውበቱ ጠፍቱ መንቀሳቀስ አቅቶት ድቅቅ ብሎ ማንም ቢፈልግ ጦሮ ነ እነዚህ ጋ ይላል ጊዜ ሊሰጣት ጊዜ ሊሰጥ ጊዜ ሊሰጥ ከቆርሶት ይላል በጤንነቱ ጊዜ ያልነበረ ማለት ዛሬ የተሰጣላ ስጥ ስጡ ጊዜ ስጡ ጆሮ ስጡ አዳምጡ አዳምጡ ሚስቶቻችሁ እንዲፈሯችሁ አታርኩ አትፈንዱ እቃ አትስበሩ ቤታችሁን አታውቁ አታውቁ ሀገር ነው እየሰራችሁ ያላችሁት ይኸው ሀገሩ ላይ በፍርሀት ከሰፈር ሳንወጣ የምንውልበት ሀገር ኖረን ከቤት ሳንወጣ ተደብቀን ይህ ነው የዚህ ኮ ነጸብረቅ በፍርሃት እዚህ ግንኙነታችንን እናስተካክል ካልተስተካከለስ መንፈስ ቅዱስ ያዝናል መንፈስ ቅዱስ ያዝንስ ቤታችን በምሬት በነዴት በቁጣ በጭሆት በስድብ ይሞላል እሺ አሁን እንደሱ ነው ያለ ነው ፓስተር ቸር ምን እናርግ 31 ና 32 ቁጥርን ማንበብ ነዋ? እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርስ እናርጉ ይቅር ተባባሉ በክርስቶስ ያገኛችሁትን ነገር አስቡትና እርስ በርስ ይቅር ተባባሉ ቸርና በጎ በጎና ቸሮች ሁኑ ሩሮች ሁኑ አንዳችሁ ለአንዳችሁ እዘኑ ተዛዘኑ አንዱ ለአንዱ ይዝንለት አትጭካከኑ አትጨካክኑ ሚስቶቻችሁ ላይ አትጨክኑ ባሎቻችሁ ላይ አትጨክኑ አካላችሁ ላይ አትጨክኑ ልጆቻችሁ ላይ አትጨክኑ ትዳራችሁ ላይ አትጨክኑ ቸርና ሩር ሁኑ እግዚአብሔር ይሄንን ገር መንፈስ ይስጣችሁ እግዚአብሔር ቸርና ሩሮ ያርጋችሁ ከዛ እግዚአብሔር በክርስቶስ ይቅር እንዳላችሁ ደግሞ ይቅር ተባባሉ ነው የሚለው ስለዚህ ዛሬ ጸሎት ቤት የምንሰማው ድምፅ ይሄንን ነው ምንድነው የነገርከን ፓስተር ቸሬ ግንኙነታችሁን አሳድጉት ደረጃ ስንት ነው ነው ያላችሁት በግልጽነት ትጠያየቃላችሁ ውሏችሁን ታወራላችሁ አንዱ ለአንዱ ኮንሰርን አለው ያስብለታል ስሜቱን ለማዳመጥ ይሞክራል ምን እየተሰማው እንደሆነ ማወቅ ይችላል ባላችሁ ነገር ላይ በጋራ ትወስናላችሁ በልጆቹ ላይ በገንዘባችሁ ላይ እግዚአብሔር በሰጣችሁ ነገር ላይ በጋራ ነው የምታወሩት ነው አንዱ ብቻ ነው እየጋለበ ያለው ስለዚህ ግልቢያውን ገታ በጋራ አውሩበት በጋራ መጽሐፍ ቅዱስ አንዱ አንድ ሺህ ሁለቱ ስንት ሺህ አስር ሺህ ይላል የሁላችሁ አንድ ስትሆኑ ትርፋማ ነው የምትሆኑት አንዱ ብቻውን አንድ ሺህ ነው የሚለው ሁለቱ ሲሆኑ ደግሞ አንድ ላይ መርጅ ሲያደርጉ አስር ሺህ ይላል በምን ስሌት ነው አስር ሺህ የሚሆነ አንድ ሺህ ሲደምር አንድ ሺህ ሁለት ሺህ ነው መሆን ያለበት መንፈሳዊ ስርዓቱ ግን ሁለቱ አንድ ሲሆኑ አስር ሺህ ነው የሚደረምሱት ነው የሚለው አስር ሺህ ውጤት ነው የሚያመጡት ስለዚህ ውጤታማ እንድንሆን እግዚአብሔር ይርዳል አጭደቃ እንጸልያለን